يزاريو يمكفة چالي يو پروغراما اتشن سپونسر دقمو فوكس ستوديو يسنيال بطعم ياسگر رميني عندما الرجان وداد ماجو چاچن نادرس انگدي يسلطنو تاگرات باهونو گزي جيگ بطعم بطيكنولوجي تراك او هيدوال كزي ميتنسا ليو ليو مرمرو چن يادر گالو اهون چارك علاي موتات بطعم كالان لگري هون بطيزي لاي درسوال اهون دقمو يسو لب نقل تاكلان كإنسسات وسدو موكرو نبرا أمريكا ويوية حمسة سبات أمتو ديفيد ميبالو سوية لاي بفك عداتشو يهنن يلب نكلتك لا كايدو نبرا بتعمي ميقرمو سيوو كهايا عندك أمبوهلا بيهوت منورا عالتشالو جيج ميقرمو جن يتك أير اللاتشو لب ياساما نبرا ياساما منو بيلس ياساما من تنددش هاو ياساما لب تكلو موكرو اي كزيبا فيتمكو يزنجرو لب لاندي تسعالج موكرو سوام اندازيو كهياو چوك انو چالان لفتشم ياو موتان لج امي قرمو اني سو يس يمو كربي بلو فكاد ستونو يا سامان لب بيغت ملاچو اننا قن كهيا عندك انبوحالا منور عالچالو بات ام مياس قرم نو اهنن يا لب نقل تكلا يا كهيدو يا ماريلاند يونفرسطي نو يا كمنا ما اكلو نو يا درقو انجدي زقباون دقمو ودا عالم ياسراجو سي بي ان يتبالو يا زينا وكيل نو نا ميدنكر انغدي تكنولوجي ازي درسال معناتنو بيلسي انغدي زغيت بلاچو يا راديو طابياوچاچو لكفتاچو اهون يمتگنيوبت جي اف ام 106.7 لاي نو بروگرامو دگمو اورامبا نو የዛሬው የፕሮግራማችን አጋር ፎከስ ስቱዲዮ በሁለት ቅርንጫፎቹ ማለትም ገርጂ መብራት ኃይል ሙሉልዳ አባ ተገባለው ህንጻ ላይና ቦሌ መዳናለም ቤተክርስቲያን ጀርባ ፋና ፕላዛ 3ኛ ፎቅ ላይ ይገኛል። ለተፈለገው የፎቶና ቪዲዮ አገልግሎት በዘመናዊ መሳሪያዎች በጥራት ለመገልገል ብቅ ማለት ይችላል። እውነት ነው ፎከስ ስቱዲዮ በነገራችን ላይ በጣም የተደራጀ ስቱዲዮ ነው በሁለት ቅርንጫፎቹ አገልግሎት እየሰጠ ይገኛል የኢንስታግራም ገጹን ብትጎበኙት ፎቶግራፍ ለሚያደንቁ ሰዎች እጅግ የመዝናኛም ይሆን ኢንስታግራም ገጽ ነው ከ98000 በላይ ፎሎወሮች ወይም ተከታዮች አሉት ከ1800 በላይ እጅግ የሚያማምሩ የተለያዩ ሁነቶችን የሚያሳዩ የፎቶ ትርኢቶችን ማየት ላይ ይቻላልና ፎከስ ስቱዲዮን እንድትጎበኙት እንድትሄዱ እንጋብዛቸዋለን ማለት እሺ ሹ እጅ ከምን እንግዲህ ዛሬ ያው የመክፈቻ ፕሮግራም እንደመሆኑ መጠን የምንገኘው ደግሞ ሬዲዮ ላይ ስለሆነ ስለ ሬዲዮ ቴክኖሎጂ ጥቂት በማለት እንቆያለን እንግዲህ የሰው ልጅ በቦታ በጊዜና በሁኔታ የተገደበ ፍጡር ነው ከቦታ ወደ ቦታ ይበር ዘንድ ክንፍ የለው ካንደ ስፍራ ወደ ሌላ ስፍራ በፍጥነት ይደርዝ ዘንድ ያቦሽማኔ ወይም የፈረስ እግሮች አልታደለም ጊዜን ወይም ከጊዜ ጋር እንዲስተካከል ባንድ ጊዜ ሁለት ቦታ መገኘት አይችልም የሰው ልጅ ነገር ግን ከፈጣሪው የተሰጠው አንድ ስጦታ አለ ይህም የፈጠራ ክህሎት ነው ታላቁ አሌክሳንደር ህንድን እንደተቆጣጣራት የአውሮፓ ህዝብ የሰማው ጦርነቱ በተካሄደ በአመቱ ነበር አሜሪካንን ያገኘው ተጓዥ ክርስቶፈር ኮሎምበስ አሜሪካንን እንዳገኘ ወደ አውሮፓ ይላከው መልእክት የደረሰው በተላከ በወሩ ነበር ነገር ግን ኒል አልምስትሮንግ የተባለ የአሜሪካ ሳይንቲስት የጨረቃን አፈር ሲረግጥ የዓለም ህዝብ ያየው በሰከንዶች ልዩነት ነበር የሰው ልጅ የመፍጠር አቅም በዘመናት ሲንከባለል የነበረውን የመረጃ ጥሞን አረካለት በሀገራችን በቀደመው ዘመን ሰው ለመረጃ ወይም መልእክት ለማድረስ በርካታ ኪሎ ሜትሮች በእግሩ መሄድ ይጠበቅበት ነበር አሊያም የፈረስ ወይም የበቅሎ እርዳታ ያስፈልገው ነበር ሬዲዮ ይህንን ከሰው ልጅ ጋር ዝምታ ዓለም አብሮ የኖረ እርግማንን የሰበረ ፈጠራ ነው በ16ኛው ክፍለ ዘመን ፍንጩ የታየው ሬዲዮ ኡንስ ጊሆን ዘመናትን የፈጀ ሂደት አስፈልጎታል ከ200 ዓመታት በኋላ በተለያዩ የዓለም ክፍሎች ያሉ ሳይንቲስቶች የኤሌክትሮማግኔቲክ ጨረርን በመጠቀም ሙከራዎችን ማድረግ ጀመሩ። ይህም አዲስ ፍኖትን ያስገኘ ነበር። እንግሊዛዊ የፊዚክስ ጠበብ ጄምስ ሲ ማክስዌል የሬዲዮ መጎዶችን መኖር በነድፈ ሐሳብ ያሰፈረው ሲሆን ሜጋ ኪሎሄርዝ ያለን የምንጠራውን የሬዲዮ ሞገድ በስሙ ያሰየመው ጀርመናዊው የሂሳብ ሊቅ ሄነሪክ ሄርዝ እንደ ኤሮፓውያን የዘመን አቆጣጠር በ1887 ዓመተ ምህረት በቤተ ሙከራው ባደረገው ምርምር የሬዲዮ ሞገዶችን ማመንጨት ችሎ ነበር። በሄርዝ ሙከራ ላይ በመመርኮዝ አሜሪካው የፈጠራ ሰው ኒኮላ ቴስላ እንደ አውሮፓውያን አቆጣጠር
1992 ዓመተ ምህረት አዲስ ምርምር አደረገ። ይህም መልእክትን ከአንድ ቦታ ወደ ሌላ ቦታ ያለሽቦ ማስተላለፍ እንደሚቻል ያረጋገጠ ንድፈ ሐሳብ ነበር። የቀድሞቹን ምርምሮችና ንድፈ ሐሳቦች በጥልቀት የመረመረው ጣሊያናዊው የ20 ዓመት ወጣት ጉሊየም ማርኮኒ ከቤተሰቦቹ ሰገነት ላይ ባደረገው ሙከራ ወደ 2 ኪሎ ሜትር ያህል ያለሽቦ ድምጽን ከአንድ ቦታ ወደ ሌላ ቦታ ማሸጋገር እንደሚቻል በማረጋገጥ የዘመናትን ቆቅልሽ የነበረውን ሬዲዮን ከተምኔትነት ወደ ተግባርነት ቀይሮታል። ይህን ገመድ አልባ ቴሌግራፍ ሲልም ጠርቶታል። እንዲህ ያለ የዘመናትን እርግማን የሰበረው ሬዲዮ በትውልዶች ቅብብል እዚህ ደርሷል። በሃኛው ክፍለ ዘመን መጀመሪያ የገና ዋዜማ በሬዲዮ እንኳን አደረሳችሁም ተብሎበታል። በዚያው ዘመን አቅራቢያ የምርጫ ውድድርም ተካሂዶበታል። በዚህ ብቻ ያላበቃው ሬዲዮ ባህር መሻገርንም ችሏል። የተራራቁትን ያቀረበ የቀረቡትን ደግሞ ይበልጥ እንዲቀርቡ ያደረገ የተከፋን ያጽናና ለወዳጅ አልባዎች ወዳጅ የሆነ ዘመናትን ያለመታከት ያገለገለም እዚህ ደርሷል ሬዲዮ። የሬዲዮ ቴክኖሎጂ ከጅማሬው በተለያዩ የዓለም ሀገራት ተዘውታሪ መሆን ጀምሮ ነበር። እንደ አውሮፓውያን የዘመን አቆጣጠር 1930ዎቹ የሬዲዮ ወርቃማው ዘመን ነበር ማለት ይቻላል። በሰሜን አሜሪካና በአውሮፓ ከአጠቃላይ ህዝቡ 60 በመቶ የሚሆነው ህዝብ የሬዲዮ አድማጭ መሆንም ችሎ ነበር። የሬዲዮ ቴክኖሎጂ እግሮ አትላንቲክ መሻገር የጀመረው ይህን ጊዜ ነበር። በሀገራችን የዘመን ስሌት በ1923 ግርማዊ ቀዳማዊ አጼ ኃይለ ሥላሴ አሁን ንፋስ ስልክ ተብሎ በሚጠራው ቦታ ለሀገራችን የመጀመሪያ የሆነውን እርምጃ መሰረተ ድንጋይ በማኖር ተራመዱ። ይሁን እንጂ ወዲያው ሥራ ሊጀምር አልቻለም ነበር። በሀገራችን የዘመን ስሌት በ1928 መስከረም 2 ቀን በይፋም ሥራውን ጀመረ። ያለ ሽቦ ቃል የሚያስተላልፈው መኪና የተባለው ሬዲዮ ከሀገራችን የመጀመሪያ ትውውቁን ያደረገውም ያን ጊዜ ነበር። በዚያች ልጅ በዚያች መስከረም ማለዳ በዚያች ተአምረኛ ጥዋት ቀዳማዊ ግርማዊ አጼ ኃይለ ሥላሴ ለሀገራችን የመጀመሪያ የሆነውን የሬዲዮ ንግግር አደረጉበት። ከዚያ በኋላ እነ ልዕልተ ጸሐይ በእንግሊዝኛ ቋንቋ ቅኔን ዘርፈውበታል። ሌሎች የነገሥታት ቤተሰቦችም በወንዛቸው ቋንቋ መልእክቶቻቸውን ለሕዝቡ አድርሰውበታል። በቀደመው ዘመን ሬዲዮ እንዲህ እንደ ዛሬ ሰው በየቤቱ የሚያፈራው የግል ንብረትም አልነበረም። ይልቁንስ በመሃል አዲስ አበባ፣ በአራዳ፣ በአቡነ ጴጥሮስ፣ በባሻ ወልዴ ሰፈር እንዲሁም በጊዮርጊስ በተተከሉ ድምፅ ማጉያዎች አማካኝነት ሕዝቡ ፓስቲውን እየገመጠ ሽምብራ ዱቤውን እየቆረጠመ ብራዱን እያንቆረቆረ የሚያዳምጠው የአደባባይ መዝናኛ ነበረ። የሬዲዮ ምርታ በዚህ ሂደት ላይ ያለ ጠላት አዲስ አበባን ተቆጣጠረ። ጣሊያን ሀገራችንን ከተቆጣጠረ በኋላ አስቀድሞ የነበረውን የንፋስ ስልክ የሬዲዮ ጣቢያ በመተው በመሃል ፒያሳ አዲስ የሬዲዮ ጣቢያ ገነባ። ይህንንም የምስራቅ አፍሪካ ግዛቶቹ የፕሮፓጋንዳ ማዕከል በማድረግ ሥራውን ጀመረ። ጣሊያን የጣሊያን የምስራቅ አፍሪካ ማሰራጫ ጣቢያ ብላ በሰየመችው የሬዲዮ ጣቢያ ሀገር ወዳድ ኢትዮጵያውያንን ይገል ያስር የነበረው ጣሊያን መንግሥት አንዳንድ ሀገር ወዳድ ምሁራንንም እያስገደደ በዚህ የሬዲዮ ጣቢያ ያሰራ ነበረ። ከነዚህ ሰዎች መካከል ክቡር ዶክተር ከበደ ሚካኤል እና ብላታ ወልደ ጊዮርጊስ ወልደ ዮሐንስ ይገኙበታል። ክቡር ዶክተር ከበደ ሚካኤል የሀገራችን የመጀመሪያው ዜና አንባቢ ናቸው። ከፕሮፓጋንዳ ስርጭት በተጨማሪ ጣቢያ የነበረው የመዝናኛ ፕሮግራምም ሙዚቀኞች ቀጥታ የሙዚቃ መሳሪያቸውን ይዘው እንዲሁም ከድምፃውያን ጋር በመሆን የሙዚቃ መሳሪያ ተጫዋቾች በሙዚቃ መሳሪያዎቻቸው አዝናኝ ዘፈኖችን ለሕዝብ ያደርሱ ነበረ። ከነዚህ ዘፋኞች ዋነኛዎቹ ፈረደ ጎላ፣ ንጋቱ አከልካይ እንዲሁም ተሰማ ሸቴ ተጠቃሾች ናቸው። ከድል በኋላ የኢትዮጵያ ሬዲዮ ወደ ነበረበት ንፋስ ስልክ አልተመለሰም። በአዲስ መልክ ለራሱ ጥቅል የሬዲዮ ጣቢያ የሚል ስያሜ ሰጥቶ እንደ አዲስ ሥራውን ቀጠለ። በ1948 ደግሞ በአስመራ፣ በድሬዳዋ፣ በጎንደር፣ በደሴ፣ በደብረ ማርቆስ፣ በሐረር፣ በጅማ፣ በነቀምት፣ በአሰላ እንዲሁም በሌሎች የሀገራችን ከተሞች አዳዲስ የዜና ማሰራጫዎችን ተከትሎ የስርጭት አድማሱን አሰፋው።
ከዚህ ጊዜ ጀምሮ የኢትዮጵያ ሬዲዮ ጣቢያ ይሰኝ ጀመረ። በ1950ዎቹ ልዑል ሰገድ ኩምሳ፣ ሳሙኤል ፍረንጅና ሌኒ መኩሪያ በእንግሊዝ አፍ ህዝብን በትዕንግርት አምነሸነሹት። በሬዲዮ ናሳምነው ገብረወልድ በሞጋች ጥንቅሮቻቸው መምሪ አብራራው በሚል የብዕር ስም የሚታወቁት ጋሽ መንግስቱ ለየት ባለ ቅንብሮቹ ንንጋሽ መሐመድና አሃዱ ሳቡሬ በአጠቃላይ ትንታኔ፣ በስፖርቱ ደግሞ ሰለሞን ተሰማ ሳይንሳዊውን ዝግጅቶችን በማዘጋጀት በነ ሻምበል አፈወርቅ ዮሐንስ ጳውሎስ ኞኞ እንዲሁም በአሉ ግርማ ይጥቀሳሉ። ጥበባትን ዮሐንስ አድማሶ፣ አበይ መንግስቱ ለማ፣ ሰዓሊ ገብረ ክርስቶስ ደስታ፣ ሰለሞን ደሬሳና ተስፋዬ ገሰሰ ሲደምቁበት የጥበባት ጉዞ የሚል ፕሮግራምም ነበራቸው። የደርግ ዘመን ከቀደሞቹ የተለየ ነበር። አብዮታዊት ኢትዮጵያ ወይ ሞት ብሎ የተነሳው ደርግ ሁሉንም ነገር ወደ አብዮቱ አዞረው። ቀድሞ በመዝናኛ ስራዎቹ ጭምር የሚታወቀው የኢትዮጵያ ሬዲዮ ሁሉንም ነገር ወደ ፖለቲካ አዞረው። የደርግ የመሬት ላራሹ አዋጅ የታወጀው በዚሁ ሬዲዮ ነበር። መሬት ላራሹን ባወጀበት ማግስት 60ዎቹ ሹማምንት እርምጃ እንደተወሰደባቸው የተገለጸው በዚሁ አንድ ለናቱ በሆነው የሬዲዮ ጣቢያ ነው። ደርጎ የእድገት በህብረት ዘመቻን በዚሁ ሬዲዮ ጣቢያም አውጇል። የቀይ ኮከብ ጥሪና የቀኝና ነጭ ሽብር ዘመቻዎች የፕሮፓጋንዳ ማሽናቸው ይህ ሬዲዮ ጣቢያ ነበር። በርካታ አብዮታዊ መዝሙሮች የመጨረሻ መዳረሻቸው ይህ የሬዲዮ ጣቢያ ነበር። የደርጉ ዘመን ከቀደመው ዘመን አንጻር ሲታይ የሬዲዮ ተደራሽነት በሰፊው የጨመረበትም ነበር። የድገት በህብረት ዘመቻን ተከትሎ ዘማቾቹ ለኢትዮጵያ ገበሬዎች ካስተዋወቁት አዳዲስ ቴክኖሎጂዎች አንዱ ሬዲዮ ነው። ልቡን ወቤ በረሃ ጥሎ የሄደው ጎረምሳ ወደ ምኞት ሀገሩ የሚያጮልቀው በዚሁ ሬዲዮ አማካኝነት ነበር። በተለያዩ ዘመቻዎች ሲሳተፉ የነበሩ ወታደሮችም ለቤተሰቦቻቸው ሙዚቃ በመጋበዝ ናፍቆታቸውን ያስታግሱበት ነበር። በዚሁ ዘመን ወደ ኢትዮጵያ ሬዲዮ ከመጡ ጋዜጠኞች ባለ ወርቃማው ድምጽ ዳሪዮስ ሞዲም አንዱ ነበር። ጌታቸው ኃይለ ማርያምም ይህንን መስራ ቤት በመሪነት ጭምር አገልግለውታል። የኢትዮጵያ ሬዲዮ ከገጠር እስከ ከተማ በዜናዎቹ፣ በጭውውቶቹና ድራማዎቹ፣ በመዝናኛ ዝግጅቶቹ፣ በጥበብ ዝግጅቶቹ፣ የስፖርት የቀጥታ ስርጭት ደግሞ በነ ደምሴ ዳምጤ፣ በተለይ በዳኙ ገላግሌ፣ በሌሎችም ከህዝቡ ጋር የተዋሃደበት ጊዜ ነበር ሬዲዮ። በ1983 ኢህአዴግ ሀገሪቱን ሲቆጣጠር ኢትዮጵያን እንደተቆጣጠረ ያወጀው በዚህ ሬዲዮ ጣቢያ ነው። በአዲሱ የመንግሥት ዘመን የሬዲዮ ጣቢያው አዳዲስ ሰዎችን ይዞ መቀጠል ጀመረ። አስቀድመው የነበሩትን አለምነህ ዋሴ ላይ ንብርቱካን ሐረገወይን የመሰለ ጉምቱ ጋዜጠኛ ተጨመሩ። በዚሁኛ ዘመን የኢትዮጵያ ሬዲዮ ወደ ገበሬ የቀረበበትም ጊዜ ነበር። ከ1990ዎቹ መጀመሪያ በኋላ ነገሮች ለኢትዮጵያ ሬዲዮ እንደቀጠመው ዘመን ሊሆን አልቻሉ። በ1992 ዓመተ ምህረት ኤፍኤም አዲስ 97.1 የሬዲዮ ዘርፉን የመጀመሪያው የኤፍኤም ጣቢያ በመሆን ተቀላቀለ። ኤፍኤም እንደ አውሮፓውያን የዘመን አቆጣጠር በ1933 በኤዲን ሃዋርድ አምስትሮንግ አማካኝነት ከተፈጠረ በኋላ በመላ አውሮፓ በፍጥነት ተስፋፍቷል። ዘመናትን ቆይቶ ሀገራችን ሲደርስ አዲስ ነገር ይዞ ብቅ አለ። ከ2000ዎቹ አጋማሽ በኋላ ነገሮች በሀገራችን ሰማይ ላይ እየተቀየሩ የመጡበት ነበር። በተለይ ደግሞ የበየነ መረብ መስፋፋትና የቴሌቪዥን ሳተላይቶች እየጨመሩ መምጣት የህዝቡ ባህልን አብሮ ቀይሯል። በቀደመው ዘመን የአብዛኛው ሰው ብቸኛ አማራጭ የነበረው ሬዲዮ አዳዲስ ተቀናቃኞች እያገኘ መጣ። ከዘመናት ጋር መታገል የማይታክተው አይሸነፊው ሬዲዮ አሁን ደግሞ ከበይነ መረብ ጋር በመታገል ላይ ይገኛል። ራሱን ከዘመኑ ጋር እየዋጀ ቴክኖሎጂዎችን እየመሰለ እስካሁንም ቀጥሏል። ከበይነ መረብ መከሰት በኋላ በበይነ መረብ አማካኝነት መላው ዓለም ላሉ ሰዎች ይደመጥም ጀምሯል። ሬዲዮ በቴሌቪዥን ማስተላለፊያ ሳተላይቶች አማካኝነትም ራሱን ዓለም አቀፍ ድንበር ተሻጋሪ አድርጓል። እንደ ቀደመው ዘመን ራሱ ሞገዶች ብቻ ሳይሆን
كاداديس تكنولوجيوش غار عبرو يزمنا الزيه در سوال يعلن بات زمن دقمو يا FM موج زمن نو سو بترانسپورت بسرابو تا اندي هم ببيتو يا FM راديو چون يما دامت بحالو يداب ربت قزينو هون بسرج اتراتو بزمناوي يستوديو الدرجاجتو بچاساي هون يا راديو ستوديو قباتو جدر سبتن يا تكنولوجي درجاني تاتاقو JFM and Metos Disnet Band, Yvelt Program Trat, Bahas Saboch Liko, Yetopia Tinsai Dims Olabahon, Yahulatisha Srarat, Yetopiaian Sut Otahon Ho, Sround Jemroal, Auramba, Yeradio Mazanya Zerfulai, Mawaj Oliaderk, Nahozare, Baifa, Program Roden Nanta, Bamagrab, Ahadubalwal, Abiao, JFM. And the most distant of Sabbath program, Aurambah.